ሰላም የስለ ቢዝነስ ቤተሰቦች እንደምን ቆይታችኋል በስለ ቢዝነስ ዝግጅታችን የተለያዩ ለእናንተ ይጠቅማሉ ያልናቸውን መረጃዎች ወደ እናንተ በማቅረብ እንታወቃለን ዛሬም እንደተለመደው ለእናንተ ይጠቅማሉ ያልናቸውን መረጃዎች ይዘን ቀርበናል ከመረጃዎቻችን መካከል ብሔራዊ ባንክ በአይነቱ ለየት ያለ የኢንሹራንስ ኩባንያዎች ና ኢንቨስትመንት ባንኮች እንዲያቋቁም የሚያጸርቅ መመሪያ በቅርቡ አውጥቶ አጽድቀዋል ይህ መመሪያ ማንን አካታች ያደረገ ነው ጠቀሜታውስ ምንድን ነው የሚለውንና መመሪያው ላይ ዝርዝር ጉዳዮችን እናደርሳቸዋለን? በመቀጠልም የኢትዮፕያ ንግድ ባንክ የውጭ ምንዛሬ ገቢው ቅናሽ ማሳየቱን ይፋ አድርጓል እሱንም በሰአቱ የምናደርሳችሁ ይሆናል ለቻናላችን አዲስ የሆናችሁ ቻናላችን ላይክ ሼር ሰብስክራይብ እንድታደርጉ በትትና እየጠይቅን እስከ ዝግጅታችን መጨረሻ አብራችሁን ቆዩ ወደ መጀመሪያ በዝርዝር ወደምናያቸው ዜናዎች ስናልፍ ባንኮች ና የኢንሹራንስ ኩባንያዎች የኢንቨስትመንት ባንክ እንዲያቋቁሙ የሚፈቅድ መመሪያ ጸደቀ ብሔራዊ ባንክ በአገሪቱ የሚገኙ 32 ባንኮች ና 16 የኢንሹራንስ ኩባንያዎች የኢንቨስትመንት ባንክ ማቋቋም የሚያስችላቸው መመሪያ ጸደቀ የኢትዮጵያ የኢኮኖሚ ባለሙያዎች ማህበር አርብ ሀምሌ 12 ቀን 2016 ዓ ምህረት ባዘጋጀው 21 ኛው የኢትዮጵያ ኢኮኖሚ አለም አቀፍ ኮንፈረንስ የተገኙት የካፒታል ዋና ዳይሬክተር ዶክተር ብሩክ ሲታይ እንደገለጹት ብሔራዊ ባንክ ባንኮችና ኢንሹራንስ ኩባንያዎች የኢንቨስትመንት ባንክ ማቋቋም የሚያስችላቸውን መመሪያ አጽድቋል መመሪያው የኢንቨስትመንት ባንክ የሚያቋቁሙ ባንኮችና የኢንሹራንስ ኩባንያዎች የሚጣልባቸውን ገደቦች ማካታቱን የገለጹት ዶክተር ብሩክ ለዚህም ብሔራዊ ባንክ በጉዳዩ ላይ ትኩረት ሰጥቶ እየሰራበት መሆኑን ጠቁመዋል በቅርቡ የተቋቋመው የኢትዮጵያ ካፒታል ገበያ ፈቃድ የመስጠትና የመቆጣጠር ሀላፊነት እንዳለው በዚህም መሰረት የኢንቨስትመንት ባንክ መቋቋሚያ ፈቃድ በአገሪቱ ለመጀመሪያ ጊዜ ተግባራዊ እንደሚደረግ ዋና ዳይሬክተሩ አስረድተዋል በተለይ ባንኮች በካፒታል ገበያ የኢንቨስትመንት ባንክ ማቋቋምን ጨምሮ በሌሎች ኢንቨስትመንቶች በሙሉ ባለቤትነት ድርሻ እንደሚሳተፉ ከባንክ ዘርፍ ውጭ ባሉ የንግድ ስራዎች ከአስር በመቶ በላይ ድርሻ እንደማይኖራቸው በመመሪያው ተደግጓል አንድ ባንክ በሪልስቴት ስራ መስራት ቢፈልግ ከብሔራዊ ባንክ ፈቃድ ሳያገኝ ካለው ካፒታል አስር በመቶ ላይ ኢንቨስት ማድረግ እንደማይችል መመሪያው ይደነግጋል ባንኮች በዋናነት ተቀማጭ ገንዘብ መሰብሰብ ና የሰበሰቡትንም ማበደር ላይ ትኩረት እንደሚያደርጉ የገለጹት አንድ የኢኮኖሚ ባለሙያ የኢንቨስትመንት ባንኮች ግን ተቀማጭ ገንዘብ እንደማይሰበስቡ እና ባንኮች ለሰበሰቡት ተቀማጭ ገንዘብ የሚጠቀሙትን የስጋት አስተዳደር ስርዓት አይከተሉም ብለዋል የኢንቨስትመንት ባንክ በዋናነት የማማከር አገልግሎት ላይ ትኩረት ያደረገ መሆኑን ገልጸው የኢንቨስተሮች በሚያወጡት ገንዘብ ቢቋቋምም በስራው ላይ የሚገጥሙ አጋላጭ ስጋቶችን ተጋፍጠው ይሰራሉ ብለዋል የኢንቨስትመንት ባንክ በሌሎች በንግድ ላይ የተሰማሩ ባንኮች ሲያቋቁሙትና ሌሎች ኩባንያዎች ወይም ግለሰቦች ሲያቋቁሙት የሚኖራቸው ሀላፊነት ይለያያል ሲሉም አክለዋል በባንኮች የሚቋቋመው የኢንቨስትመንት ባንኮች የሚሰማሩበት ሀላፊነት ጥናት ማድረግ እና የአክሲዮን ገበያ ውስጥ መገበያየትን እንደማያካትት በተቃራኒው ከንግድ ባንኮች ውጭ ባሉ ኩባንያዎችና ግለሰቦች የሚ ሙሉ የኢንቨስትመንት ባንኮች ግን በሁሉም ስራዎች ላይ መሰማራት እንደሚችሉ ተናግረዋል ወደሚቀጥለው መረጃችን ስናልፍ የኢትዮጵያ ንግድ ባንክ ከፍተኛ ትርፍ ቢያገኝም የውጭ ምንዛሬ ገቢው ቅናሽ ማሳየቱ ተጠቆመ የኢትዮጵያ ንግድ ባንክ በ2016 የሂሳብ አመት ያሰባሰበው የውጭ ምንዛሬ ከቀዳሚው አመት በ3 ሚሊዮን ዶላር ዝቅ ያለ መሆኑ ተመላከተ ባንኩ የ2016 የሂሳብ አመት የሥራ አፈጻጸሙን በተመለከተ እያካሄደ ባለው ግንገማ ላይ እንደተመለከተው በሂሳብ አመቱ 32 ቢሊዮን ዶላር የውጭ ምንዛሬ ማሰባሰብ ችሏል ይህ ገቢ በቀዳሚው አመት አሰባሰብ ከነበረው 35 ቢሊዮን ዶላር አንጻር ሲታይ በ3 ሚሊዮን ዶላር ቅናሽ ያሳየ መሆኑን ለመገንዘብ ተችሏል ከባንኩ ዓመታዊ ሪፖርት መረዳት እንደተቻለው በ2015 የሂሳብ ዓመት ባንኩ ያገኘው የውጭ ምንዛሬ መጠን ከ2014 አንጻር ሲታይ በ32 በመቶ አድጎ 35 ቢሊዮን ዶላር ደርሶ የነበረ ቢሆንም ዘንድሮ ግን ያገኘው የውጭ ምንዛሬ ገቢ 32 ቢሊዮን ዶላር ዝቅ ማለቱን ነው በ2016 ከተሰባሰበው አጠቃላይ የውጭ ምንዛሬ 8785 ሚሊዮን ዶላር ከውጭ ንግድ የተገኘው ከፍተኛ መጠን ያለው የውጭ ምንዛሬ የተገኘው ከሐዋላ ሲሆን በዚህም 27 ቢሊዮን ዶላር ተገኝቷል ቀሪው 286 ሚሊዮን ዶላር ከውጭ ግዢ ማሰባሰብ የተቻለ መሆኑን ከባንኩ የተገኘው መረጃ ያስረዳል በሂሳብ አመቱ ባንኩ ከፍተኛ እድገት ያሳየበት የውጭ ምንዛሬ የተገኘው ከወለድ ነጻ የባንክ አገልግሎት ሲሆን በዚህም አመት ብቻ በሲቢኢ ኑር በኩል ባንኩ ያገኘው የውጭ ምንዛሬ 90 ሚሊዮን ዶላር ነው በሲቢኢ ኑር በኩል የተገኘው የውጭ ምንዛሬ ገቢ ከቀዳሚው አመት ከሶስት እጥፍ በላይ ብልጫ ያለው ስለመሆኑ ያገኘነው መረጃ ያመላክታል በሂሳብ አመቱ ባንኩ ከፍተኛ እድገት ያሳየበት የውጭ ምንዛሪ የተገኘው ከወለር ነጻ የባንክ አገልግሎት ሲሆን በሲቢኢ ኑር በኩል የተገኘው የውጭ ምንዛሪ ገቢ ከቀዳሚው አመት ከሶስት እጥፍ በላይ ብልጫ ያለው ስለመሆኑ ያገኘ ነው መረጃ ያመላክታል እንደ ባንኩ መረጃ በ2016 የሂሳብ አመት ከውጭ ሐዋላ አንድ ስምንት ቢሊዮን ዶላር ለማግኘት ታቅዶ የነበረ ሲሆን የተገኘው ደግሞ ሰባት ቢሊዮን ዶላር ነው ሪፖርተር ባገኘው መረጃ የባንኩ የውጭ ምንዛሪ ገቢ በየአመቱ ቅናሽ እያሳየ ለመምጣቱ ዋነኛ ምክንያት ከውጭ ንግድ የሚያገኘው የውጭ ምንዛሬ ዝቅ እያለ በመምጣቱ ነው ከ2016 የስራ አፈጻጸሙ ጋር በተያያዘ ባንኩ ይፋ ያደረጋቸው መረጃዎች እንደሚያመላክተው ባንኩ ከእቅዱ በላይ ብድር ማቅረብ መቻሉን ነው በሂሳብ ዓመቱ እሰጥ ብሎ ያቀደው የብር መጠን 28 ቢሊዮን ብር ቢሆንም የሰጠው ግን 2182 ቢሊዮን ብር በመሆኑ የእቅዱን 145 በመቶ ማሳካቱን ጠቅሷል ከሰጠው ብድር ውስጥ 198 ቢሊዮን ለግል ዘርፍ የተሰጠ ሲሆን 20 ቢሊዮን ብር ደግሞ ለመንግስት ተቋማት የተሰጠ መሆኑን ገልጿል በ2015 የሂሳብ ዓመት አዲስ የሰጠው የብድር መጠን ሁለት ቢሊዮን ብር እንደነበር ይታወሳል ባንኩ በሂሳብ አመቱ 127 ቢሊየን ብር በአዲስ ተቀማጭ ገንዘብ ማሰባሰብ በመቻሉ የአጠቃላይ የተቀማጭ ገንዘብ መጠኑ 1.2 ትሪሊየን ብር መድረሱን ተገልጿል የኢትዮጵያ ንግድ ባንክ በዚህ የሥራ አፈጻጸሙ በበጀት አመቱ ከታክስ በፊት 25.6 ቢሊየን ብር ማትረፍ ችሏል ይህ የትርፍ ምጣኔ በባንኩ ከፍተኛ የሚባል መሆኑ ተገልጿል የተከታታይ አመት የባንኩ የትርፍ ምጣኔን የተመለከተ መረጃዎች እንደሚያሳዩት በ2014 ከታክስ በፊት 218 ቢሊዮን ብር ማትረፉን ሲሆን በ2015 ደግሞ ከታክስ በፊት 221 ቢሊዮን ብር ማትረፍ መቻሉን ያሳያሉ በ2015 ደግሞ ከታክስ በፊት 21 ቢሊዮን ብር ማትረፍ መቻሉን ያሳያሉ ውድ የስለ ቢዝነስ ቤተሰቦቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር ከመረጃዎቹ ጋር እኔ ሀያት ኡመር አብሬያችሁ ቆይታ አድርጌ ነበር በቀጣይ የብዝነስ ዜናዎች እስከምንገናኝ መልካም ጊዜ